ቻይና ባሁኑ ጊዜ ያላት የመጣኔ ሀብት አቅም ወይንም ለዓለም ላይ ያላት ተጽዕኖ ድሮ ደግሞ በ1400ዎቹ በሚንግ ዳይናስቲ በጣም ሰፋፊ የሆኑ ቮዮጆችን ወይም ጉዞዎችን በማድረግ ያገኘችው ነገር ነበር። ሆኖም ግን ከዛ ጊዜ አንስቶ እስካሁን ድረስ ቀጥታ በሆነ ወይንም ምንም አይነት ውድቀት ሳይኖራት አይደለም ቻይና እዚህ ድረስ የደረሰችው። ቻይና ከ1800ዎቹ ጀምሮ እስከ 1970 ድረስ በጣም ከፍተኛ የሆነ የኢኮኖሚ መውደቅ እና ረሃብን ተመዝግቦባታል። ሆኖም ቻይና ባደረገችው የተለያዩ አይነት ዘዴዎችን በመጠቀም ምጣኔ ሀብቷን በማስነሳት አሁን በዓለማችን ከአሜሪካ ቀጥሎ ሁለተኛ የምጣኔ ሀብት አቅም ሊኖራትም ችሏል። በድሮ ጊዜ ወይንም ቀድመ ጊዜያት ከምንለው ሰዓት ላይ ቻይናና ህንድ በጣም ጠንካራ የሆኑ የምጣኔ ሀብት ያላቸው ሀገራት ነበሩ። ቻይናን ብንመለከት እንግዲህ ከወረቀት ማምረት ህትመትን አንስቶ የተለያዩ አይነት በርካታ የሆኑ ቀድም እንዳልኩት በሚንግ ዳይናስቲ ድረስ ጊዜ የሚደረጉ ረጃጅምና ዓለምን የሚዞሩ የቮዮጆች ወይንም የአንድ ቦታን የማግኘትና የማልማት ስራዎች ይሰሩ ነበር። ቻይና ከዛ ጊዜ አንስቶ በጣም ትልቅ የሆነ የንግድ እንቅስቃሴ ከማድረግም አንስቶ በአጠቃላይ መሃል ላይ የዓለምን ካርታ ስንመለከተው መሃል ላይ የቻይናና የህንድን ነገር እዛ ኤዥያን ትልቁን የእስያን ፓርት ያዘው እንደ የዓለም የምጣኔ ሀብት መድረክም ሁሉ ታይቶ ይታይ ነበር። ሆኖም ግን በ1800ዎቹ ላይ ይህ ነገር ሊቀየር ችሏል። የተቀየረው ምክንያት ስናይ በምዕራባውያንና አውሮፓውያን እዛ አካባቢ ላይ በዛ ጊዜ ውስጥ በ1800ዎቹ ትልቅ የሆነ አብዮት ተፈጥሯል። ይህም አብዮት ኢንዱስትሪያል ሪቮሉሽን ነበረ። የኢንዱስትሪያል ሪቮሉሽንን አካሄድ ስናይ በተለያዩ አይነት ጦር መሳሪያዎች፣ በረራን፣ ባቡር፣ በጣም አሁን ዘመናዊ የሆኑ ምርቶችን ወይም አገልግሎቶችን ስንመለከተውን እዛ ላይ መሰረት ያደረጉ ናቸው። ስለዚህ ምዕራባውያንና አውሮፓውያን በዛ ጊዜ በጣም ኢንዱስትሪያል ሪቮሉሽን ላይ በርካታ የሆኑ ስራዎች እየሰሩ ስለነበረ ግዛታቸውም በዓለም ላይ ደግሞ ምጣኔ ሀብት ላይ ያላቸው ተጽዕኖ ወይንም አቅምም በጣም እያደገ ነበረ። ታዲያ ይሄ ባደገ ሰዓት ምንድነው እየተደረገ የነበረው? ደካማ ወደ ሆኑ የእስያ የአፍሪካ ሀገራት በመምጣት የተለያዩ ግዛታቸውን የማስፋት ስራ እየተሰራ ነበረ። ቻይና በጊዜው ጠንካራ የሆነ ስልጣኔ ቢኖራትም በዛ ጊዜ ዘመናዊ የሆኑ የጦር መሳሪያዎች አልነበራትም። ስለዚህ ምዕራባውያንና አውሮፓውያኑ በሚመጡበት ወቅት በእንዴት ነው ኢፌክቲቭ በሆነ መልኩ ወይም ውጤታማ በሆነ መልኩ ልትቋቋም አልቻለችም። በዚህ ምክንያት እንግዲህ የተለያዩ ግዛቶቿን ልታጣ ችላለች። በዚህም ሁኔታ ነው እንግዲህ እንግሊዝ ሆንግ ኮንግን ያገኘችው የነበረው። በ1800ዎቹ ውስጥ እንግዲህ የተፈጠረውን የኢንዱስትሪያል ሪቮሉሽንን ስንመለከት ኢንዱስትሪያል አብዮት በሌላ የዓለም ሀገራት ላይ እንደፈጠረው አይነት ውጤት ቻይና ላይ ሊፈጥር አልቻለም። ምክንያቱም በቻይና ውስጥ እንደዚህ አይነት የግዛት እንቅስቃሴዎች ወይንም የግዛት ወረራ በሚደረገበት ወቅት የተለያዩ አይነት ንጉሶችም እየተቀያየሩ ነበረ። ከዛም በላይ ደግሞ ሁኔታውን የበለጠ ለማባባስ ጎረቤቷ ጃፓን ደግሞ ቻይናን ወራት ነበረ። ታዲያ በዚህ ሰዓት ምንድነው የቻይና አቅም ምጣኔ ሀብት ብቻ ሳይሆን በሚሊተሪ ደረጃም በጣም ወርዶ ነበረ። በአጠቃላይ ደግሞ ያለው ድሃ የሚሆነው ማህበረሰብ በጣም ሰፊ የሆነ መጥቷል። ስለዚህ ፋስት ፎርወርድ እናድርግና ወይንም በጣም በፍጥነት እንሂድና የሁለተኛ ዓለም ጦርነት በሚደረግበት ወይም እሱ ባበቃበት ሰዓት ምዕራባውያንና አውሮፓውያን ለነሱ የሚጠቅማቸውን የኢኮኖሚ ስርዓት ወይንም ሀገራትን ድጋሚ ለመገንባት የሚሰሩ ስራዎች ነበሩ። በዚህ ስርዓት ወይንም ምርምር ላይ ምንድነው አንድ የኢኮኖሚክ ሲስተም ወይንም የምጣኔ ሀብት ስርዓት ይፈጠራል። ይህም የምጣኔ ሀብት ስርዓት ምንድነው? ካፒታሊዝም ነው። Can't we agree that capitalism is an economic system, a system for the production and distribution of things? Capitalism እንግዲህ መሰረቱን ብንመለከት በጣም ከፍተኛ የሆነ ግብር ትልልቅ ድርጅቶችና ወይም ግብር ከፋዮች ላይ በመጣል መንግስት ምንም አይነት ጣልቃ በማይገባበት ሁኔታ ገበያው ራሱን ችሎ እየተንቀሳቀሰ የሚሰራበት ነው። ዋናው መሰረት የሚያደርገው እንግዲህ ካፒታሊዝምን የተለያዩ አይነት አክሲዮኖች ለህዝብ ገበያ ይቀርባሉ። ከዛ በኋላ ያ ነገር ማህበረሰቡ የሚሰጠውን መዋለ ንዋይ በመጠቀም እነዛ ድርጅቶች ስራቸውን ይሰራሉ። ከዛ በኋላ በአጭር ጊዜ ኢንቨስት ላደረገው ሰው መልሶ ያንን ገንዘብ ከትርፍ ጋር መስጠት ነው። በ1900
በጊዜው ከነበሩ የተለያዩ አይነት የምጣኔ ሀብት ተመራማሪዎች መካከለም ሚልተን ፍሪድማን አንደኛው ነው። ካፒታሊዝምን በጣም ከሚደግፉ ወይም በጣም ከሚያግዙ ይሄ ነገር ለማህበረሰብም ለንግድ ድርጅቶችም በጣም ይጠቅማል ብሎ ከሚከራከሩ ሰዎች መካከል አንደኛው ነበር። The great achievements of civilization have not come from government bureaus. Einstein did. እንደውም የሚለው ምንድነው የአንድ የንግድ ድርጅት ማህበረሰባዊ ራሱ አላማው ትርፍን በመጨመር ንግድ ድርጅቶች ሲያድጉ በአጠቃላይ ማህበረሰቡን ማሳደግ የሚቻልበት ስርዓት ይፈጠራል የሚባለው ነገር ነው። ይሄ ነገር በአሜሪካና በይሄንን ካፒታሊዝምን በተቀበሉት አውሮፓውያን ሀገራት ላይ በጣም ሲሰራ ታይቷል። ለምን? በሚሊዮን ደረጃ የሚቆጠሩ ህዝቦችን ከረሃብ ማውጣት ይችላል። የሁለተኛው ዓለም ጦርነት ካለቀ በኋላ ደግሞ ኢቭን እነ ጀርመንን እንኳን ከፈረንሳይን ብንመለከት እንግሊዝን ብንመለከት እንዳለ ሀገራቸውን በድጋሚ በማንሰራራት ምጣኔ ሀብታቸውን እንዲያሳድጉ ወይንም እንደገና ፈጥረው እድገታቸውን ወይንም ብልጽግናቸውን እንዲያስመዘግቡ አድርጓል። ሆኖም ግን ቻይና ምን ያረጋግሽ ነበር በዚህ ሰዓት ላይ? ቻይና ግን በዚህ ሰዓት በንዴት ይሁን በምን አይታወቅም ማኦ ዜዶንግ የሚባል መሪ ነበራት። በዛ መሪ በጣም ክሎዝ ዶር ፖሊሲ ምን ለዋል ከምንም ሀገር ጋር አልሰራም ከምንም አይነት ግብይት ጋር አልፈጽምም ብላ ካፒታሊዝምን ተጠቅማ ማደግ በሚገባት ወቅት ሙሉ ለሙሉ በሯን ዘግታ እንዲያውም በአንድ ፓርቲ የሚመራ የኮሙኒዝም ስርዓት ተከተል ነበር። በዚህ ምክንያት በቻይና ውስጥ በ1970ዎቹ አካባቢ የነበረው በጣም ከፍተኛ የሆነ ረሃብ ፖቨርቲ ልንለው እንችላለን ድህነት ተንሰራፍቶ ነበር። ሆኖም ወደ 1970 መጨረሻዎቹ ይህ ነገር ይቀየራል። ማኦ ዜዶንግ ከስልጣን ከወረዱ በኋላ ደንግ ሻኦፒንግ የሚባል አዲስ መሪ ቻይና ታገኛለች። ይህ መሪ ታዲያ ወደ ስልጣን በሚመጣበት ወቅት 150 አመታት ወደ ኋላ በመሄድ በጣም ቻይና አሳፋሪ ሊሆን ይችላልን ወይንም የሚያሸማቅቅ አይነት የምጣኔ ሀብት ማሽቆልቆልን ያስመዘገበችው ነገር ለመቀየር በጣም ትልቅ አላማ ይዞ ነበር የተነሳው። ይህ መሪ በአንድ ጊዜ ወደ ሲንጋፖር ይሄዳል። ሲንጋፖር በሚሄድበት ወቅት ምንድነው የተፈጠረው? የተለያዩ አይነት የቻይና ተወላጅ የሆኑ ሰዎች ሲንጋፖር በሚኖሩበት ወቅት ያንን ፍሪ ኢንተርፕራይዝ ወይም የነጻ ገበያ ስርዓትን በመጠቀም በጣም ውጤታማ በጣም ስኬታማ ሆነው ያያቸዋል። ታዲያ በሚመለስበት ወቅት ቻይናን በአጠቃላይ ይሄን ነገር ለማድረግ ካፒታሊዝም ካለው የኮሙኒዝም አይዲዮሎጂ ጋር ሊሄድለት አይችልም። ስለዚህ ምንድነው ማድረግ ያለብኝ ብሎ ሲያስብ አንድ በጣም ትንሽ የሆነች አሳ የሚጠመድባት ከተማ ነበረች ወይም ቪሌጅ ነበረች። ሸንዘን ይባላል ይሄ ከተማ። ወደ ደቡብ የቻይና ደቡብ አካባቢ ነው የሚገኘው። በሰዓቱ ወደ 30 ሺህ ሰው ብቻ የሚኖርባት በጣም ትንሽ የሆነች ፊሽንግ ቪሌጅ ነበረች። ይሄንን ይቺን ቦታ ምንድነው ያደረገው? ስፔሻል ኢኮኖሚክ ዞን በማድረግ ልዩ አሁን እኛም ሀገር ላይ እንግዲህ ልዩ ኢኮኖሚ ዞኖች ይባል ሲወራ ሰምተና ቃለን አይደለ? ያንን ነገር ይፈጥርና የተለያዩ አይነት የውጭ ድርጅቶች መጥተው እዛ ጋር እንዲገበያዩ ወይንም ስራቸውን እንዲሰሩ ያደርጋል። ይህንን ሳደርግ እንግዲህ ከዚህ በኋላ የተፈጠረው በጣም ትልቅ የሆነ በምጣኔ ሀብት ተመራማሪዎችም በተለያዩ አይነት የፋይናንስ ራሱ መረዳት እስኪያቀታቸው ድረስ በጣም ይሄ ዶሚኖ ኢፌክት የሚባለው ነገር አለ አይደለ? በጣም ትልቅ የሆነ ለውጥና ውጤት ነው ያስከተለው። ምክንያቱም አንድ ያቺ ከተማ ያ ነገር ልዩ የኢኮኖሚ ዞን ተፈጥሮ ወይም ተከፍቶ ስራ እንቅስቃሴ ሲጀምር አንደኛ ቻይና ውስጥ በጣም ቺፕ የሆነ ወይንም ርካሽ የሆነ የሰው ኃይል ያለው። ስለዚህ አብዛኛውን የውጭ ድርጅቶች ሙሉ ለሙሉ የምርት ሂደታቸውን ወደ ቻይና ማምጣት ይጀምራሉ። በጣም ትልልቅ ምንላቸው ብራንዶችን ሁሉ ነው መናገራችሁ። ያን ነገር ማድረግ ሲጀምሩ በዛ ጊዜ ውስጥ በጣም 30 ሺህ ብቻ ህዝብ የነበራት ከተማ በጣም ባጭር ጊዜ ውስጥ በሚሊዮኖች የሚቆጠሩ ህዝቦችን ማስተዳደር እንደውም ለሚሊዮኖች የሚቆጠሩ ህዝቦችን ቤት መሆን ይችላል። ይህንን ስናየው በጣም ትልቅ ቁጥር ልዩነት አለ። ለምን? እነዛ የፋብሪካዎቹ መከፈት፣ የተለያዩ አይነት እንቅስቃሴዎች መደረጉ ከተማዋን ብቻ ሳይሆን ዶሚኖ ኢፌክቱ የሚባለው ምንድነው? አንድ ከተማ ላይ የነበረውን ውጤት ወደ ሌላ ከተሞችም ላይ ይዞ መሄድ ይችላል ማለት ነው። ስለዚህ ምንድነው እንደ አንድ ስትራቴጂ ወይንም የኢኮኖሚ ምጣኔ ሀብት ስልት የተጠቀመው የሰው ሙሉ ለሙሉ የተለያዩ ከተሞችን በመውሰድ ልዩ ኢኮኖሚክ ዞኖች በየከተማው መፍጠር ነው።
ልዩ ኢኮኖሚ ዞኖች ሲፈጠሩ ምንድነው የትኛውም ሰው ገበያ ሲገበያይ ከመንግስት ጣልቃ ገብነት ውጪ ሆኖ ፍሪ ሆነ የኢኮኖሚክ ዞን ሆኖ በደንብ የንግድ እንቅስቃሴ የሚደረግበት እንዲሆንም አድርጓል። ታዲያ ይህ ለቻይና ኢኮኖሚ ማደግ ብቻ ሳይሆን በአጠቃላይ በጣም ትልልቅ ብራንዶች የምንላቸው ድሮኔ ከ10 አመት ከ15 አመት በፊት አንደር ላይሰንስ የሚባል ነገር ነበር። አንደር ላይሰንስ ማለት ምንድነው? አሜሪካ የሚመረት የነበረ ምርት ያን ትሬድማርክና ኮፒራይቱን ይዞ ይሄድና ቻይና ይመረታል። ለምን ቻይና ሲመረት የምርት ወጪው በጣም ዝቅተኛ ስለሚሆን ነው ለሰው የሚከፈለው። ከዛ ሺፕ ሲደረግ እንኳን ወደ ተለያዩ ሀገሮች እንኳን ተደራሹን ለመጨመር ከዛ በኋላ አንደር ላይሰንስድ ሆነው ቻይና ያን ምርት ያመረተች ያላትን የሰው ኃይል ወይም ርካሽ የሰው ኃይል በመጠቀም እንደገና ለማንሰራራት ስራዋን ጀመረች ማለት ነው። Anywhere else this is called capitalism. Here it's titled socialism with Chinese characteristics. እንግዲህ ስናይ አብዛኛውን ሁሉም የዓለም ሀገራት ላይ የካፒታሊዝም ወይንም የሆነች ትንሽ ቱክ የተደረገችው ነው እንችላለን። በተወሰነ ለውጥ የተደረገባት ካፒታሊዝም ሁሉም ሀገራት ላይ አውንታዊ ተጽዕኖ አመጣለች ማለት አይቻልም። ለምን? የተለያዩ አይነት ቻርቶችን ወይም ምርምሮችን ስንመለከት የሚያሳዩት አንዳንድ ሀገራት ላይ ያሉ ህዝቦች በጣም ተጠቅመዋል፣ አንዳንድ ሀገራት ላይ ደግሞ ያሉ ህዝቦች በጣም ተጎድተዋል። ይህንን እንግዲህ በቻርቶች መመልከት እንችላለን። የዓለም ሀገራት ያሉ ህዝቦች የገቢ መጠናቸው በምን ያህል ጨምሯል የሚለውን ብንመለከት፣ ከዛ በኋላ ደግሞ ወደ ላይ ደግሞ የሚሄደው እንዴት ነው፣ በፐርሰንታይል ደረጃ ምን ያህል ፐርሰንት ጨምሯል የሚለው ነው። መጀመሪያ አካባቢ ያሉት እንግዲህ 10% 5% ያሉት በጣም እያደጉ ያሉ ሀገራት ውስጥ የሚገኙ ሰዎች እና ዝቅተኛ ገቢ መጠን ያላቸው ሰዎች ናቸው። ስለዚህ እነዚህ ዝቅተኛ ገቢ መጠን የነበራቸው ሰዎች ባለፉት 35 ዓመታት ወደ 75% የሚሆን የገቢ መጠን እድገት አሳይቷል። ወደ 30% ያሉ ስንደርስ ደግሞ ወይንም ትንሽ መካከለኛ ላይ ያለውን ሰው ስናይ ደግሞ በጣም ጥሩ የሆነ ዝቅተኛ ሳይሆን መካከለኛ የኑሮ ደረጃ ላይ ያሉ ሰዎች በመሆናቸው ወደ 125% የሚሆን የገቢ መጠን ጭማሪም ሊያስመዘግቡ ችለዋል። እነዚህ ደግሞ እንግዲህ ስናያቸው ወደ ቻይና እና እንዲህ እየበለጸጉ ያሉ ሀገራት ላይ ያሉ ሰዎችን ወይም ሚድል ክላስ መካከለኛ የኑሮ ደረጃ ላይ ያሉ ሰዎች ናቸው። Jobs, a total of 170 are moving to China. ወደ መሃል ላይ ግን ስንገባ ወደ 50 60 70 ላይ ስንሄድ ሚድል ክላስ እና ሎወር ክላስ ያሉ አውሮፓ ውስጥ ምዕራባውያንን ስንመለከት እዛ ውስጥ ያሉ ሰዎች ናቸው። እነዚህ ሰዎች ከካፒታሊዝም ብዙ አልተጠቀሙም የሚሉ የተለያዩ አይነት ጥቆማዎችም ደርሰዋል። ምክንያቱን ላስረዳችሁ። ለምን አሁን ምዕራባውያንና አውሮፓውያን ምንድነው የተደረገው ጉዞ ስናይ ቻይና በርካሽ የሰው ኃይል ብዙ ምርቶችን ማምረት ቻለች አይደለ? ስለዚህ እዛ አውሮፓም ይሁን አሜሪካ ውስጥ የሚመረቱ ምርቶች ሙሉ ለሙሉ የምርት ሂደቱ ወደ ተሄዳል ማለት ነው፣ ወደ ቻይና እንዲሄድ ተደረገ ማለት ነው። ስለዚህ ብሉ ኮለር የምንላቸው ሰዎች ወይንም የጉልበት ስራ የሚሰሩ ሰዎች ሙሉ ለሙሉ ስራቸውን ያጣሉ ማለት ነው። እንዲያውም ገበያቸውን ሙሉ አሁን ዲትሮይት ውስጥ የተለያዩ አይነት ማሽነሪዎችን የሚሰሩ እንደ ከሰዓት ከጫማ ከልብስ አንስቶ እንኳን ሁሉም ምርት ሂደቱ ወደ ቻይና ሲሄድ ምንድነው ያደረገው? እዛ ጋ ያለውን ስታግነንት የሆነውን 50 60 70% ኃይል ውስጥ ያለው ህዝብ ሙሉ ለሙሉ ገቢው እስኪጠፋ ድረስ ይቀንሳል ማለት ነው። ስለዚህ ይሄንን ነገር ስናይ ምዕራባውያን እና አውሮፓ ሀገር ውስጥ ያሉ የተወሰኑ ግለሰቦች ላይ ካፒታሊዝም ባመጣው የነፃ ገበያ እንቅስቃሴና የምርት ሂደት ሙሉ ለሙሉ ተነስቶ ወደ ቻይና እና ርካሽ የሰው ኃይል ያለባቸው ሀገራት መሄዱ እዛ ጋ ያለውን ብሉ ኮለር ወይንም የጉልበት ወይንም የክህሎት ስራ ላይ የሚሰራውን ሰው በጣም ጎድቶታል ማለት ነው። በጣም የሚገርመው ነገር ግን ላስረዳችሁ፣ አንድ 99% ኃይል የሚባል ወይንም ከ99% ኃይል ላይ ያሉ 1% የምንላቸው በዓለም ህዝብ ውስጥ 1% የሚሆኑ ሰዎች አሉ። እነዚህ ሰዎች በጣም ከፍተኛ የገቢ መጠን ያላቸው ሰዎች ናቸው። እነዚህ በጣም ከፍተኛ የገቢ መጠን ያላቸው ሰዎች በዚህ ባለፈው 35 ዓመት ምን ያህል ገቢያቸው እንደጨመረ መገመት እንኳን ያዳግታል። ለምን? ወደ ከ275 እስከ 300% እድገት አሳይቷል ማለት ነው። ይሄ ማለት እንግዲህ 300 እጥፍ ማለት ነው። ገቢያቸውን በዛ በ3 እጥፍ እንደዚህ እስኪያድግ ድረስ ሄዷል ማለት ነው። ሌላ ደግሞ ሁለተኛ ግራፍ ይኖረናል። ሁለተኛው ግራፉ ምንድነው? ካርቦን ኤሚሽን ወይንም የካርቦን ልቀትን የሚያሳይ ነው። የካርቦን ልቀትን የሚያሳየው ምንድነው? የተለያዩ አይነት ማኑፋክቸሪንግ ወይንም የምርት ሂደቶች በሚካሄዱበት ወቅት የሚለቀቁ የከባቢ አየራችንን ብክለት የሚጨምሩ የጋዝ ልቀቶች ይኖራሉ። አሜሪካን ብናይ አውሮፓ ላይ ያሉ ሀገራትን ስንመለከት ያው የምርት ሂደት ያለባቸው ፋብሪካዎችን ቢኖራቸው ያን ያህል አይደለም። በጣም በከፍተኛ መጠን በዓለማችን አንደኛ የካርቦን ልቀት
እያስመዘገበች ያለችው ሀገር ቻይና ነች። ለምን ቢባል እንግዲህ ሁሉም ሰው ምርት የሚደረገው በአጠቃላይ የምርት ሂደቱ የሚሄደው ቻይና ላይ ስለሆነ ነው። ስለዚህ ከፍተኛ የሆነ እድገቱ ሲመጣ አብሮ የሚመጣ ኮስት አለ። ያ ኮስት ማለት ወይም እንዴት ነው በኦፖርቹኒቲ ኮስት ይባላል አይደል? ምጣኔ ሀብት ጥናት ላይ አንድን ነገር ስናገኝ የምናጣው ሌላኛው ነገር ምንድን ነው የሚለው ነገር ማለት ነው። ስለዚህ በአጭር ጊዜ ለባለ አክሲዮኖች ወደፊት የሚያደርገውን ወይንም የምንመልሰውን ትርፍ በማሰብ ብቻ ካፒታሊዝም መሰረት ተደርጎ ከተሰራ ከባቢ አየርን መበከል ብቻ አይደለም፣ አሁን ባለንበት ወቅት ዓለማችንን መኖር የምንችልበትን ሁኔታ ከማጥፋት በዘለለ አንድ ላይ መቀጠል ሁሉ የማይቻልበት ሁኔታ ሊፈጠር ይችላል። ስለዚህ ካፒታሊዝምን ስናስብ የተለያዩ አይነት የምጣኔ ሀብት ተመራማሪዎች ሁሉም ሀገርን ያማከለና በተለያዩ አይነት ስቴክሆልደሮች የታሰረ አሰራር ቢፈጠር የተሻለ ነው ብሎም ግምቶቻቸውን ወይንም አስተያየቶቻቸውን ያስቀምጣሉ። ታዲያ በአጠቃላይ ስንመለከተው ካፒታሊዝም ጥሩ ስርዓት ነው አይደለም የሚለው የተለያዩ ተመራማሪዎች ክርክር የሚያደርጉበት ነው። የምጣኔ ሀብት ብቻ ሳይሆን በፋይናንስ ስርዓቱን ብንሄድ፣ ቅድም ደግሞ እንዳልኩት ከኢንቫይሮንመንት ወይም ከከባቢ አየራችንም ጋር ስንመለከት ብዙ ጥያቄዎችና ብዙ ክርክሮችን የሚያስነሳ ነው። ሆኖም ግን እንደ አማራጭ ደግሞ የሚቀርቡ የተለያዩ አይነት የኢኮኖሚ ስርዓቶች አሉ። አንደኛው ሶሻሊዝምን ነው። ሶሻሊዝም በቃ ይሄ ትክክል ነው፣ ኢኮኖሚክ ስርዓቱ የተሻለ የሚሆነው ሁሉም ሰው እኩል ወይም ተመጣጣኝ የሆነ የሀብት ክፍፍል ሲኖር ነው። ያ ነገር ግን ሊሆን አይችልም። ለምን? ውድድርን ያወጣል ከዛ ውስጥ። አንዳንዴም ደግሞ የውድድር መንፈስ ሲወጣ ምንድን ነው፣ አንዳንድ ሰው ሌዚ የመሆን ወይም ሰነፍ የመሆንም ነገር ይኖራል። ካፒታሊዝም ጥሩ የሚያደርገው ምንድን ነው? ውድድርን ስለሚያግዝ አዳዲስ ፈጠራዎችን ይደግፋል። እኛ ራሱ የምንጠቀማቸውን ከስልክ አንስቶ ከተለያዩ አይነት ቴክኖሎጂ እንኳን መሳሪያዎች አንስቶ የተሻለ ምርት እኛ ጋር እንዲመጣ ማድረግ ይችላል። ታዲያ የትኛው ነው የሚሻለው? ካፒታሊዝምን በተወሰነ መልኩ ቀይረን ብናየው፣ ቅድም ያልኩት ካፒታሊዝም መሰረት ያደረገው ባለአክሲዮኖቹን በሚያገኘው ኢንቨስትመንት ወይም መዋለ ንዋይ ለነሱ በጣም አጭር በሆነ ጊዜ ክፍያዎችን በመክፈል ወይም ትርፎችን በመመለስ ቀጣይነት ያለው ለማህበረሰብ ጥቅም አስመዘግባለሁ በሚል ነው። ሆኖም ግን ያ ነገር አብዛኛውን ጊዜ ቅድም በሁለቱ ግራፎች እንዳየ ነው ማህበረሰቡን የሚጠቅምበትም ጊዜ አለ፣ የሚጎዳበትም አለ። ስለዚህ ማመጣጠን በምን መልኩ ነው? ስለዚህ የስቴክሆልደር ካፒታሊዝም የሚል አዲስ አስተሳሰብ አለ። ምንድነው ይሄ? የባለድርሻ አካላት ካፒታሊዝም የምንለው። ያ የባለአክሲዮን ካፒታሊዝም ብቻ ስንመለከተው ድርጅቱና ባለአክሲዮኖቹ ብቻ እየተጠቃቀሙ የሚቀጥሉበት ነው። ሆኖም ግን እኛ ጋር እንደ ስቴክሆልደር ካፒታሊዝም ሲባል ከደንበኛው ወይም ሸማቹ ይነሳል፣ ሰራተኛ አለ፣ መንግስት አለ። በዛ ውስጥ በዛ ያ ካፒታሊዝም ስራ በሚሰራው ያ ንግድ እንቅስቃሴ በሚሰራበት ወቅት በዛ የምጣኔ ሀብት ስርዓት ውስጥ ተያይዞ ታች የሚደረጉ ወይንም ተጽዕኖ የሚያድርባቸው የተለያዩ የማህበረሰብ ክፍሎችን ያካተተ ቢሆን የተሻለ አማራጭ ይኖራል የሚሉ የምጣኔ ሀብት ተመራማሪዎች ወይንም ስኮላሮች ይኖራሉ። በሁለቱም መልኩ እንግዲህ ስንመለከተው ካፒታሊዝም ይህን ያህል በዓለም ደረጃ የቻይናንም ህዝብ ጠቅመዋል፣ በዓለም ሀገራት ላይ ያሉ የተለያዩ ዜጎችን በሚሊዮኖች የሚቀጠሩ ዜጎችን ከድህነት ማውጣት ችሏል። ያው አጭር ሾርት ካሚንጎቹን የምንላቸው ወይም ክፍተቶቹንም እንደያዘ ቻይና በዚህ መልኩ ነው እንግዲህ በ1400ዎቹ የነበራትን ሀያልነት ልንለው እንችላለን መሀል ብታጣውም አሁን በ1980ዎቹ ጀምራ በሰራችው የተለያዩ አይነት ስልቶችን በመቀያየር ልዩ ኢኮኖሚ ዞኖችን በመፍጠር ተመልሳ ሀያልነቷን ያገኘችው። በዛሬው ዴክቲክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል አጠቃላይ የሴት ውበት አገልግሎት ከምትሰጥ ወጣት ጋር ቆይታ ይኖረኛል። ሰላም ይስጥ። ሰላም፣ እንዴት ነሽ? አለን። እስቲ መጀመሪያ ስለ የውበት አገልግሎት ቤትሽ ንገሪኝ፣ ስሙ ምን እንደሚባል፣ ከዛ በኋላ ወደ ውይይታችን እንገባለን። ሙሉ የውበት ስፓ ነው፣ ኤላ ቢዩቲ ሴንተር ስፓ ይባላል። ሁሉንም የያዘ አገልግሎት ነው የምንሰጠው፣ የሞሮኮ፣ የማሳጅ፣ የጥፍር፣ የጸጉር፣ የውበት፣ የሜካፕ ነው አጠቃላይ። እንግዲህ አብዛኛውን ጊዜ ከተማችን ውስጥ የተለመዱት አንዷን ነገር ወይም አንዱን አገልግሎት ነጥሎ ነው፣ ወይም ጸጉር ቤት ከሆነ ጸጉር ቤት እና አንዳንዴ እንደ የተወሰነ ተጓዳኝ የሆኑ ነገሮች አሉ። በአጠቃላይ እንደዚህ ለመስራት እንዴት አሰብሽ? ሴቱ ወይም ውበቱን የሚጠብቅ ሰው ሁሉንም ነገር በአንድ ቦታ የትም ቦታ ሳይሄድ እዚሁ እንዲያገኝ፣ ለምሳሌ እዚህ የሆነ ነገር ተሰርታ ከምትሄድ ሁሉንም በአንድ ቦታ የማግኘት እድል አለ። በተጨማሪ ቤታችን 24 ሰዓት ነው የሚሰራው። ስለዚህ ሰው ስራውንም ታይሙንም በደንብ ተጠቅሞ
ሳይረፍድበት ወይም ደግሞ ያለውን ታይም ይጠቀማል ማለት ነው። ያንን ነገር ለማሰብ አሪፍ። እንደዚህ አይነት ነገሮችን ስትሰሪ እስቲ ይሄንን ቤት ለማቋቋም ይሆናል ምርቶችን ለማግኘት ምን አይነት ችግሮች አጋጠሙሽ? በከፈትኩበት ጊዜ ኮቪድም ችግር ነበር። ትንሽ የመጣከሙ ነገር ነበር። ካስተመር የመልመዱን ብዙ ቻሌንጅ አለው። ግን ያው ቀስ በቀስ ተለመደ። ምን ያህል ጊዜ ሆነሽ ከከፈትሽ? 2 አመት ሆኖታል። 2 አመት ሆኖታል። እነዚህ ነገሮች ታዲያ እንዴት ለማስለመድ ምን አይነት መንገዶች ተጠቀምሽ? ወይም ሰውን ለመሳብ የሆነ ጊዜ 5 ጊዜ ለተሰራ አንድ ፍሪ ያደረግን ፍሪ ፓኬጆችን ያዘጋጀን ብዙ ነገር አርጋቸዋል። እሺ ምን አይነት አገልግሎቶችን ነው እስቲ የምትሰጪው? እንደ በዝርዝር ብታስረጂ። የማሳጅ የስቲም አገልግሎት አለ፣ ጸጉር ስፌት፣ ፔዲኩር፣ ማኒኩር፣ ሜካፕ፣ አይላሽ ሁሉንም ነገር ያዘ ነው። አንዳንዴ እንደዚህ ሁሉንም አገልግሎት ስትሰጪ ከደንበኞች ጋር ያለሽ ግንኙነት እንደሚመጣ በቃ ያለ ነው። ሎያልቲ ይኖራል በደንብ። እንዴት ነው ስራስ አሁን ከኮቪድ በኋላ ተነሳስቷል በደንብ? አዎ በደንብ እግዚአብሔር ይመስገን። ጥሩ ነው። በአማካይ እስቲ እንደው ሙሉ አገልግሎት ላገኝ ብትል አንድ ወጣት ምን ያህል ጊዜ ይፈጅባታል? ከሁለት እስከ 3 ሰዓት ይፈጅባታል። ከሁለት እስከ 3 ሰዓት። ለዛ ነው የምታረፉ። እሺ ወደፊትስ ምን ለመስራት አስበሻል? ወደፊት ብዙ ብራንቾች የመክፈት እቅድ አለኝ እና የትምህርት ቤት የውበት ማሰልጠኛ ተቋም ለመክፈት አስባለሁ። እንደሚሳካ በጣም እርግጠኛ ነኝ። አመሰግናለሁ ለቆይታችን። መልካም የስራ ጊዜ። ቴንክ ዩ። የዛሬው አሽታክ ሽቃ ላይ እንመስል ነበር። አስተያየትና መልከታዎቻችሁን በ8828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።